አለ ክርስቶስ አንድ አለቃ ቃለ ክርስቶስ ኪዳነ ማርያም የሚባሉ ስመገናን ሰው ነበሩ አለቃ ቃለ ክርስቶስ ኪዳነ ማርያም በሊቅነታቸው ከኢትዮጵያ አልፎ በአለም ደረጃ ታላቅ ዝናን ያተረፉ የሀገር ሀብት እንደነበሩ ይነገራል አለቃ ቃለ ክርስቶስ ኪዳነ ማርያም የወጡት ካርሶ አደር ቤተሰብ ቢሆንም በልጅነት እድሜያቸው የቆሎ ትምህርት የመማር ድል በማግኘታቸው የሃሁን ፊደል መቁጠር ሲጀምሩ እድሜያቸው ገና 6 ዓመት ያልሞላው እንደነበር አብሮ አደጎቻቸውና አባታቸው ቄስ ኪዳነ ማርያም ሰብስቤ ይመሰክሩላቸዋል። ለዚህ ደግሞ ያለቃ ቃለ ክርስቶስ ኪዳነ ማርያም አባት ቄስ ኪዳነ ማርያም የቤተ ክህነት ሰው መሆናቸው ላለቃ ቃለ ክርስቶስ በህፃነታቸው ትምህርት ፈጥሮ መጀመር የራስ የሆነ ድርሻ እንደነበረውና ትምህርት ያስጀመራቸው አባታቸው ራሱ ለመሆኑ በስፋት ይወራል። አለቃ ቃለ ክርስቶስ ኪዳነ ማርያም በልጅነት እድሜያቸው የጀመሩትን የቤተ ክህነት ትምህርት በአጭር ጊዜ ተመረው ለማጠናቀቅ የቻሉ ሊቅ ናቸው። አለቃ ቃለ ክርስቶስ ኪዳነ ማርያም በቤተ ክህነት ትምህርት ከነባብ ቤት ጀምሮ በዜማ ቤት፣ በቅኔ ቤት እንዲሁም በመጻሕፍት ቤት ተምረዋል። በዚህም በዝማሬ መዋስት ከዙራን ባረጋዊ፣ በአቋቋም ከስንኳ ጊዮርጊስ፣ በድጓ ከጎንደር ላይ ቤትና ታች ቤት፣ በቅኔ ከዋርላ፣ በመጻሕፍት ከዲማ ጊዮርጊስ ተምረው አጠናቀው አስመስክረዋል። አለቃ ቃለ ክርስቶስ ኪዳነ ማርያም ከቤተ ክህነት ትምህርት አልፈው የዘመናዊ ትምህርት በበቂ ሁኔታ ለመማር የቻሉ ሊቅ መሆናቸውን ጻሃይ የሞቀው ሀገር ያወቀው ጉዳይ ስለመሆኑ የግል ታሪካቸውን ከዘገቡ ጋዜጣዎች፣ መጽሔቶች፣ ከተጻፈላቸው ታሪካዊ መጻሕፍትና የተለያዩ ድምጽና የምስል ማስረጃዎችን በሰፊው ማቅረብ እንደሚቻል የተረጋገጠ ጉዳይ ነው። አለቃ ቃለ ክርስቶስ ኪዳነ ማርያም ድጓ፣ አቋቋም፣ መዋሲትና ቅኔ በማስተማር ብዙ ምሁራንን ያፈሩ ሲሆን በተለይ በቅኔ ዘረፋ ብቃታቸው ወደር የማይገኝላቸው የፕላኔታችን ታላቅ ሰው እስከመባል ደርሰዋል። ያለቃ ቃለ ክርስቶስ ኪዳነ ማርያም መልካም ስራ በማስተማርና በአስተዳደር አመራር ብቻ የተገደበ አልነበረም። ይልቁንም ከዚህ ተግባራቸው በይበልጥ ስማቸውን የሚያስወሳው ደራሲነታቸውና ሃይማኖታዊ መጻሕፍትን በተስተካከለ አገላለጽ መተርጎም መቻላቸው ነው። በዚህም አለቃ ቃለ ክርስቶስ ኪዳነ ማርያም ከ50 በላይ መጻሕፍትን እንዳሳተሙና ከ15 በላይ መጽሐፎችን ደግሞ በመተርጎም ለስነ ጽሑፍ እድገት ከፍተኛ አስተዋጽኦ ስለማበረከታቸው በሰፊው ይነገራል። ሊቁ አለቃ ቃለ ክርስቶስ ኪዳነ ማርያም ያለሙት ተግባራዊ ሆኖ የሚታይ ትንቢታቸው የሚፈጸም እጅግ በርካታ አድናቂዎች የነበሯቸው ሰው ናቸው። አለቃ ቃለ ክርስቶስ ኪዳነ ማርያም አብዛኛውን ጊዜ በትምህርት ያሳለፉ ቢሆንም ወይዘሮ ጠጅቱ በላቸው የተባሉ እማወራ አግብተው ፕሮፌሰር ጉልላት ቃለ ክርስቶስና አምሳለ ማርያም ቃለ ክርስቶስ የተባሉ ሁለት ልጆችን ለማፍራት ችለዋል እያለ ይቀጥላል። ተመልካቾቻችን የእሁድ መዝናኛ ፕሮግራማችን እየቀጠለ ነው። አሁን ደግሞ ከአንድ ደራሲ ባለቅኔና ገጣሚ ጋር ቆይታ አደርጋለሁ። ድምጻዊም ነው። በጸጋው መንበሩ ይባላል። ከበጸጋው መንበሩ ጋር አጠር ያለች ቆይታ አደርጋለሁ። ስለ ጻፋት መጽሐፍ መግቢያው ላይ ስላወጋት ስላወሳትም ነገር አንዳንድ ነገር እናወራለን። ቆይታችሁን ከኛ ጋር አድርጉ። በጸጋው እንኳን ደህና መጣህ። በመጀመሪያ ደረጃ በጸጋው የሚለውን ጸጋ ነው መንበሩ እንድትይልኝ ማስተካከያ ሰጣለሁ። ጸጋ ነው መንበሩ ጊ አስተካክያለሁ። ከታላቅ ይቅርታ ጋር ጸጋ ነው መንበሩ። እኔም የጠየቅኩት ጥያቄ ተገቢ መስሎ ታይቶኛል። እንኳን ደህና ቆያችሁኝ። ሳምንት እንዴት ነበር? ሳምንቱ በጣም ደስ የሚል ነበር አይደለ? ኮሮና ደግሞ እያየለ ነው። እንዴት ነው እየተጠነቀቀ? ኮሮና እንግዲህ በባለፈው ብቅ አለ፣ መሀል ላይ ጠፋ ተባለ፣ አሁን ደግሞ እንደገና እያገረሸ ነው ይባላል። ለሁሉም ነገር እንግዲህ ጥንቃቄ ማድረግና ህብረተሰቡ የበኩሉን ድርሻ መወጣት ይጠበቅበታል የሚል አመለካከት አለኝ። በአንድ ለተባብረን በሽታውን ከተከላከል ነው በሽታውን እስከ ማስወገድ የማንደርስበት ሁኔታ ይኖራል ብያለሁ። እውነት ነው፣ ልክ ነህ። አንተ ጋር በጣም ማደቀው ነገር በዚህ በኮሮና ቫይረስ እነዚህን ሶስት ግጥም፣ ቅኔ እንዲሁም ደግሞ ልቦለድ መጽሐፍቶችን አሳትመሃል። በጣም ደስ የሚሉ የሚያበረታቱ ነገሮች ናቸው። ብዙ ሰዎች የተለያዩ ታለንቶች በውስጣቸው አለ። ኮሮና ቫይረስ መጣ ተብሎ ወደኋላ ሰው እንዳይታነቅ፣ ተስፋ እንዳይቆርጥ፣ ወደፊት እንዳይሄድ እንዳያደርገው ያለው ሲቹዌሽን አንተ ለነዚህ ህዝቦች ለነዚህ ለተመልካቾቻችን እንዲሁም ለእኔም ጨምሮ ትምህርት ነውና እንግዲህ አደንቅሃለሁ በዚህ ሰዓት እንደዚህ ስላደረግክ ማለት ነው። እንግዲህ ስለ ጻፍካቸው ነገሮች ከመግባታችን በፊት እስኪ ስለ አንተ እናውራ። ጸጋው ጸጋው ማን ነው? እኔ እንግዲህ እስከማውቀው ድረስ አንተ የሳይንስ በሳይንስ ዘርፍ ውስጥ እንዳጠና እስከ ማስተርስ ድረስ እንደው እሱንም ታስረዳቸዋለህ እንደ ሄድክ አጫውተኸኛል። ግን ከአራተኛ ክፍል ጀምሮ ተሰጦ ስላለኝ ነው የጻፍኩት ብለኸኛል እና እስኪ ያስረዳን ያጠናኸውንም ነገር ምንድን ነው። እንግዲህ ያው እኔ ቅድም አንቺ እንደተናገርሽም
አካዳሚክ ስታተስ ሲፈተሽ ያው በፊዚክስ ዓለም ላይ መጣሁት የተማርኩት ምህንድስና ነው አዲስ አበባ ዩኒቨርሲቲ 5 ኪሎ በኤሌክትሪካልና ኮምፒውተር ምህንድስና ነው የተማርኩት ማስተርስን በባዮሜዲካል ምህንድስና ነው ስማር የነበረው አልጨረስኩትም በሆነ ምክንያት ተቋርጧል ፊዚክስ ነው ከዛ በፊትም የተማርኩት ይሁን እንጂ የስነ ጽሁፍ ፍላጎቱም ከልጅነት ጀምሮ አብሮ የመጣ ስለነበረ ቀስ በቀስ እየጎለበተ በሳይንሱ ዘርፍ የሚመጣበት የትምህርቱ ሂደትም እየጨመረ ሲመጣ ፍላጎት ብቻም ሳይሆን ክህሎቱም አቅሙም በተወሰነ መልኩ እያደገ ሲመጣ መጽሐፍ ማዘጋጀት እንደሚገባኝ በዘጠናዎቹ ውስጥ ወሰንኩ። መጽሐፍ እንደማዘጋጅ ደግሞ መወሰን ብቻ ሳይሆን የሚታለፍባቸው መስመሮች አሉ እና መጀመሪያም እንድናደረኩት ጋዜጦች ላይ መጽሔቶች ላይ በተለይ አዲስ አበባ ዩኒቨርሲቲ 5 ኪሎ ተማሪ ያለው በተለያዩ ጎግል ጋዜጣን ጨምሮ የተለያዩ ጋዜጦች ላይ መጽሔቶች ላይ ይዞርኩ ጽሑፍ አሰፍር ነበር ማሰፍረው ደግሞ መጣጥፎች ግጥምና ቀኔ ነው እነዛን ባለሙያዎች እንዲያዋቸው ህብረተሰቡ የሚለውነን እሳቤ ወይም ደግሞ ህብረተሰቡ ይወዳቸዋል ይጣላቸዋል ጠንካራ ነኝ ደካማ ነኝ የሚለውን ከፈተሽኩ በኋላ አብዛኛው ባለሙያ ጥሩ ጥሩ ነገር እንደመሰራ ሪኮመንድ ሲያደርገኝ ለምን መጽሐፍ አላዘጋጅም ይሄ በ97 እና በ98 መጽሐፍ ለማዘጋጀት እንቅስቃሴ ጀመርኩ ከዛም በቅድም እንደተናገርሽ የሙዚቃ ባለሙያም ስለሆንኩኝ ሙዚቃው ማስቀደም አለብኝ በ2006 የሙዚቃ ስራውን ወደሱ መጣበታለሁ ብዬ ነበር አንተ ቀደምከኝ እሺ ግን ወደዛ አለፍኩ መሰለኝ እና እንደዚህ ነገሮች እያያዙኝ ቀስ በቀስ በ2000 በሚሊኒየሙም ላሳተም ነበር በወቅቱ አልተሳካም እንደገና ልትከልሰው ነው ያው እንግዲህ ድጋሚ ልሰራው ነው ብለሃል ምን አጋጥሞ ሆነ ያኔ በመጻፉ ዙሪያ ነው በመጻፉ አይደለም በሙዚቃው ምክንያቱም እንግዲህ እንደተናገርከው በ2006 አልበም ወጥቶ ነበር ማለት ነው ግን ደግሞ እንደገና ልትሰራው እንደገና ለመስራት ምንድነው በዛ ሰዓት ይሄንን ያሰብኩበት ምክንያት ሚክሲንግ ይሄ ማዋድ የሚባል ነገር አለ በሱ አረካው ነበር የሚፈልገው ጥግ ደርሷል በእያላ ምንም ነበርና የመጀመሪያ ዙር ሽያጭነን ለህዝቡ ካዳረስን በኋላ እንደገና መሰራት አለበት ብዬ ስላሰብኩ እንደገና ወደ ስቱዲዮ ወሰድኩ የመጀመሪያ ስራ ነው የመጀመሪያ አልበም ነበር ከዛ በኋላ ሱነን ሰርቼ ለለቀስል በ2008 የሆነ ጎርፍ የሚባል ተፈጥሮ አደጋ አለ አይደል በሱ ምክንያት የሆነ እክል መጣና ኮምፒውተሩ እክል አጋጠመው በዛ ምክንያት ጋፕ ተፈጠረ ከዛ በኋላ መጽሐፉን ማስቀደም ደግሞ ስለነበረብኝ መጽሐፉን ሳዘጋጅ ቆየው በኋላ አንዳንድ እንቅፋቶች ያው ይቀመጣሉ በፊት ስትንቀሳቀሽ እነሱን ቀስ በቀስ በመዝለልም ነገሮችን ቀስ በቀስ በትግስት በጽናት ተስፋ አልቆርጥም በማለት በመታገል ያው መጽሐፎቹን ነን ለማሳተም ስንቀሳቀስ ኮሮናው መጣ ይሄ ኮሮና ሲመጣ ደግሞ እንደምታውቂው አብዛኛው ህብረተሰባችን እንዳይወጣ ከቤት ነው የተባለው ህብረተሰቡ ከቤት እንዳይወጣ ከተባለኛም ከቤት ከማይወጡት አካል ነን ስለዚህ ከቤት አለመውጣት ማለት ስራ መፍታት ማለት አይደለም ቤት ተቀምጠን ብዙ ስራን ሰራ አይደለም ስለዚህ ከቤት አትወጡ ማለት ስራ እንዳሰሩ ማለት አይደለም ይሄን ህብረተሰቡም በዚህ ተዘናክቶ ከሆነ ተሳስቷል ብዬ ነው ማምነው ቤት አትወጡ በሽታው ተላላፊ ነው ራሳችሁ ለአደጋ ተዳርጋላችሁ ማለት ነው እንጂ ስራ ፍቱ አይደለም በዛ ሰዓት ምንድነው ያደረኩት መጽሐፎቹን ነን አዘጋጀው ቀኔውንም ልቦለዱንም ግጥመድብሉንም የግጥም ስብስቡን ማዘጋጀው ልክ ከኮሮናው በኋላ እነዚህ የተቀመጡ ማዕቀቦች በመንግስት የተቀመጡ ክልከላዎች በበሽታው ደህንነት አንፃር እነዚህ ሲያልፉ መንቀሳቀስ ሲፈቀድ መጥቼ አሳተምኩ ማለት ነው። አዎ የካቲት ላይ ነው የተመረቀው አይደል? ቀኔው ታሳስ ላይ ነው የወጣው ግጥሙ ጥር ላይ ነው የወጣው ይሄ ልቦለድ ደግሞ የካቲት ላይ ነው የወጣው እንግዲህ ገና ወር አልሆነም በነገራችን ላይ ቀኔው በገበያ ደረጃ ስለድ ወር ባልሞላው ውስጥ ጊዜ ነው ያለቀውና ድጋሚ ለማሳተም እየተንቀሳቀሰ ነው ግጥሙና እንትኑም እየተንቀሳቀሰ ነው ያለው ጥሩ አስተያየት ነው ያለው የመጀመሪያ ስራ ነው በዛ ላይ ልቦለድና ግጥም ነው እነዚህን ስራዎች እንግዲህ ህብረተሰቡ ወዷቸው እስከ መጨረሻው በክፍለ ሀገር ደረጃም ተሰራጭተው ህብረተሰቡ እጅ እንዲገቡ ያለሰለሰ ጥረት እየሰራ ነው ማለት ነው ያለው አይ ደስ ይላል በጣም ጥሩ ነው አለቃ ቃለ ክርስቶስ እንግዲህ ደስ ይላሉ መጀመሪያ ላይ መግቢያ ላይ አውስተዋል በጥቂቱ
አገረኛ ነው ብለኛልና አጠራርገ ህስኪ ስለ መጻፉ ንገረኝ። ምንድነው እዚ ያለቃቀለ ክርስቶስ የሚለው የሰው ስም ነው? ብዙ ጊዜ ህብረተሰቡ ቃለ ክርስቶስ ስለሚል ሃይማኖታዊ ሽፋን ይሰጣል። ሃይማኖታዊ አይደለም። እንደምታዩ እዚ ጋር ያባትና የልጅ የጦር ሜዳው ነው ይላል። የመንትዮች የፍቅር ግብ ግብ ይላል። ሌሎችም የምታያቸው ነገሮች አሉ። ከሰላይ መግለጫው ተነስተን ስለሄድና ቃለ ክርስቶስ አንድ ትልቅ ኢትዮጵያዊ በቤተ ክህነት በሃይማኖታዊ ትምህርትም በዘመናዊ ትምህርትም የሰለጠኑና የበቁ ታላቅ የሀገር ሀብት ነበሩ። ሊቅ ናቸው። እሺ። እንዲህ ሰውዬ የሆነ ችግር ኢትዮጵያ ውስጥ ሀብን ያደርጋል። የሆነ ችግር ይከሰታል። ይህን ችግር ተቋቁመን ካለፍን በኋላ ትልቅ ደስታ ይመጣል ብለው ነው ትንቢት ያስቀመጡት። ያ ትንቢት ይፈጸም ዘንድ ያለቃ ካለ ክርስቶስ ልጅ ፕሮፌሰር ጉላት ይባላሉ። ቅድም ሳነብ እንደሰማሽው እሳቸው ከአውሮፓ ከውጭ ሀገር ኢትዮጵያን ለመውረር ኢትዮጵያ ከዚህ ቤት መወረሯ ይታወቃል። ኢትዮጵያ በተወረረችበት ጊዜ በጦር ተሸንፈው ሄደዋል። የውጭ ወራሪዎች ሲሸነፉ ሀብት ቀብረው ሄደዋል ኢትዮጵያ ውስጥ። ይህን ጦር የመራው እንደዚህ ድርሰት መዋቅርና አገላለጽ ጀነራል አልቤርቶ ይባላል። ይሄ አልቤርቶ በቆረጣ ከበባ ውጊያ ሲያዝ ኢትዮጵያን ለቆ ሲሄድ ሀብት አስቀብሮ ሄደዋል። ለልጁ ሀብት አስቀብሬ መጥቻለሁ ኢትዮጵያ ውስጥ ብሎ ሰነዱን ይሰጠዋል። የካርታ ምልከታ ማሳየው። ልጁ ተምሮ ካደገ በኋላ ያን የካርታ ምልከታ ይዞ ኢትዮጵያ መጥቶ ሀብቱን ማውጣት መውሰድ ይፈልጋል። ይህን ሲያደርግ ደግሞ አማካሪዎች የኢትዮጵያ መንግስት በቀላሉ አይሰጥህም፣ ስፔሻሊ የመከላከያ ኃይሉ ይህን ሀብት በቀላሉ ሊሰጥ አይችልም፣ እነሱ ጋር የምትግባባበት መንገድ ፍጠር ይሉና ሀሳብ ይለግሱታል። በዚህ ጊዜ ምንድን ያደረገው ፕሮፌሰር ኤመርሰን ይባላል። በነገራችን ላይ ጂኦሎጂስት ነው፣ ወይም ደግሞ የከርሰ ምድር ጥናት ፕሮፌሽናል ሰው ነው። ይህ ሰውዬ ወደ ኢትዮጵያ ሲመጣ መጀመሪያ የኢትዮጵያ የጦር ኃይሎችን ጀነራሎችን ነበረ ማግኘት የቻለው እና ያናገረው። ከዚህ በኋላ እነዚህ ሰዎች ያንን የካርታ ምልከታ ማግኘት ይችሉ ዘንድ ተግባቡ። መጨረሻ ላይ ጥቅም መጣ። ፕሮፌሰር ጉላት የረቃ ቃለ ክርስቶስ ልጅ ነው። እሱ ከፕሮፌሰር ኤመርሰን ጋር አብሮ እንዲሰራ ይቀጥሩታል። መጨረሻ ላይ ሰነዱ ይወጣና ፕሮፌሰር ኤመርሰን የሚሞቱበት አጋጣሚ ተፈጥሮ ከፍተኛ የሆነ ውዝግብ ይመጣል። ይህ ውዝግብ ያመጣው ፕሮፌሰር ጉልላት ሰነዱ ለኢትዮጵያ ሕዝብ ነው የምሰጥ ብሎ ሰነዱን አውጥቶ በመውሰዱ ነበር። ከዛ በኋላ እነዚህ የጦር መሪዎች ፕሮፌሰር ጉልላት ሰነዱን አምጣ፣ እሱ ደግሞ እናንተ ጥቅም አግኝታችሁ ሀብት ልትሰጡ ነው በሚል ውዝግብ ከፍተኛ ክፍተት መጥቶ ከዛ በኋላ ያው በመሰደድ ወደ ሀገር በመምጣት በማጣት በማግኘት በፍቅር ቅናት በብዙ ቻሌንጆች አልፎ የአለቃ ቃለ ክርስቶስ የልጅ ልጅ በጉዲፈቻ ነው ያደገው። ምክንያቱም በኋላ ሰነዱን ለማምጣት ትግል ተጀመረ። ያንን ትግል ለማገዝ እርገጤ የሚባል የአለቃ ቃለ ክርስቶስ የልጅ ልጅ ጫካ እስከ መግባት ደርሷል። በዚህ እንደዚህ መጽሐፍ ትረካ ታሪክ ነው የምነግርሽ። ከዛ በኋላ አባቱን ልጁ እስከ መግደል ልጁ ጉዲፈቻ የተሰጠበት ቤት ደግሞ ሁለት መንትያቶች ከአሜሪካን ሀገር መጥተው ሁለቱን ለማግባት ቅናት ውስጥ እንደገቡና አንደኛዋን ለህልፈተ ህይወት እንደተዳረገች ያትታል። መጨረሻ ላይ ያ ልጅ ሰነዱንን ለመከላከያ ኃይሉ አስገብቶ የኢትዮጵያ ህዝብ እንዲረከበው ያደርጋል። ስለዚህ መጨረሻውን ልትነግራቸው ነው? እንዳያነቡ እያረካቸው ነው? እንግዲህ አንባቢ አንብቦ ይጨርሰው እንዴ? አይሻልም? በጣም ደስ ይለኛል። ይሄ ነው እንግዲህ መጨረሻ ላይ ልጁ የጉዲፈቻ ያዛደጉትን ሰዎች ልጅ አግብቶ መጨረሻውን ከነገርከኝ አላለም። በቃ ነገርከኝ ስለምልህ ነው። ብዙ ጊዜ መጨረሻውን ለማወቅ እንዲጓጉም ጭምር ነው ያነሳውብህ። እንግዲህ እንደሰማሁ ከሆነ መጽሐፉ የሚያትተው ስለ ሀገር ነው። አሁን ላይ ላለችው ኢትዮጵያ ይሄ መጽሐፍ ምንድን ነው ለትውልዱ የሚያስቀረው? አንደኛ በዚህ መጽሐፍ ላይ አንደኛ ምንድን ነው ውለታ መክፈልን፣ ብድር መመለስን፣ ሁለተኛ ከብዙ መቃቃር ከብዙ ውጣ ውረድ በኋላ ድልን፣ ከብዙ ችግር በኋላ በተስፋ አልቆርጥ ባይነት ጉዞ ስኬታማ መሆንን ተረዳሽ ያባል። ለምሳሌ እዚህ ጋር መጽሐፉ እንደው አንባቢ ያገኘው ስላልሽኝ ወደዛ መግባቱ ቢከብድም ልጅቱ የምትወደው ልጅ አጣች። መናፈሻ ከሄዱበት ነው እጮኛዋን ያጣችው። ልጁም እሷ ማጣት አይፈልግም። ችግሩ መጣ፣ ተለያዩ። መጨረሻ ላይ ቀበሌ መዝናኛ ነበር ያገኛት። ቀበሌ መዝናኛ አግኝቷት ተጋቡ። ልጅ ወልደው ለፍሬ በቁ። ልጁም ላሳደጉት ሰዎች ቤት እስከ መዝጋት ደረሰ። ከብዙ ቻሌንጆች ከብዙ ውጣ ውረዶች በኋላ በተስፋ አልቆርጥ ባይነት ድል ማድረግ እንደሚቻል፣ ሁለተኛ የሀገር ፍቅር ስሜት የጦር ጀኔራሎቹም ፕሮፌሰር ጉልላትም እዚህ ጋር መስዋዕት የሚሆኑት ሀገርን ለመጥቀም ነው፣ ዜጋቸውን ለመጥቀም ነው።
ለማንም አይደለም ለራሳቸው ማልነበረም ነገር ግን ፕሮፌሰር ጉልላትና የጦር ጀነራሎቹ አመደማመጥ አልቻሉ በጠረጴዛ ዙሪያ ተገናኝተው ሐሳባቸውን አልተገናኙም እሱም በራሱ ጥርጣሬ ነው ያለው እነዚህም በራሳቸው መስበር ነው ያለው በዛ ምክንያት ችግሩ እየሰፋ ሄደ መጨረሻ ላይ ግብ ተቆጠረ ያ ግብ ደግሞ ሰነዱ ለኢትዮጵያ ህዝብ መግባቱ ነው ከዚህ ምንድነው ሀገር ፍቅር ስሜት ምንድነው የሚለው ነገር እናገኝበታለን ማለት ነው ያ ሀገር ፍቅር ስሜት ስንል ምንድነው ማንኛውም ሰው ሜዳ ሄዶ የሚዋጋው ማንኛውም ሰው ወጥቶ ብዙ ችግሮችን የሚገጥመው ለሀገሩ ለህዝቡ ለወገኑ ለእናት ለአባቱ ነው ሴት የሆነች ሁሉ ለእያንዳንዱ ሰው እናት ነች ወንድ የሆነ ሁሉ ለእያንዳንዱ ሰው አባት ነው ቢኮዝ ያለ እናት ያለ አባት የሚመጣ የለም ወደዚህ ምድርና ከእግዚአብሔር የተፈቀደ ፍቃድ ስለሆነ ስለዚህ እያንዳንዱ ሰው የሚከፍለው መስዋዕትነት ከኋላው ላለው ለወንድሙ ለእህቱ ነው ይሄን እንማርበታለን ብዬ አስባለሁ ሌላም ደግሞ አንባቢዎች ደግሞ የሚሉት እነናል ያው እንግዲህ እንዲያነቡት ከመጋበዝ ባለፈ አዎ ጋብዘናቸዋል እንግዲህ ከዚህ አንብበው ተስፋ ለመቁረጥን ተመረው የኢትዮጵያን ድል እንግዲህ ተጋብቶባቸው እና ያለን በያስባለሁኝ ስለ ወደ ግጥሙን ሄድና ደግሞ አንድ ግጥም እስኪ አንብብል እንግዲህ ይሄ ስውር መነጽር የሚል በዘይቤ ተዋቀረ ግጥም ነው ይሄ ግጥም 167 ግጥሞችን የሚይዝ ነው ከዚህ ግጥም ውስጥ ለምሳሌ ስኬት የሚለው ነን ባነብልሽ እሺ ከማንበብ በፊት ግን እሺ ከዚህ በፊት ጉግል ላይ በደንብ ያስቀመጥካቸው ግጥሞች ሰነጾች እንዳሉ አጫውታኛልና በዛውም ተቀስ አድርገን እንታልፈው መልካም አሁን ለምሳሌ እዚህ ጋር እዚህ እንደምታዩ ሸማሰሪው የሚል ግጥም ታያለሽ ዘይቤ በዘይቤ ተዋቀረ ነው ለምሳሌ ይሄንን ሸማሰሪውን አዲስ አበባ ዩኒቨርሲቲ በተመረኩበት ጊዜ በ2003 ዓመተ ምህረት መጽሔቱ ላይ ያሰፈርኩት ግጥም ነው እዚህ አብሮ እንዲወጣ ስላደረኩት ሸማሰሪው አዲስ አበባ ዩኒቨርሲቲ መጽሔት ላይ የምታገኙ ነው ሌሎች ሌሎችም መጽሔቶች ላይ መጥቀስ ይቻላልና ያሰፈርኳቸው ይሄ ስኬት የሚለውን ጎግል ጋዜጣ ላይ በ2000 ውስጥ ይሁን 90ዎች መጨረሻ ይመስለኛል ጎግል ጋዜጣ ላይ አስፈሩ የነበረ ነው እነስቀለፍ እዚህ መጽሐፍ ላይ ያካተትኳቸው በዛ ጎግል ጋዜጣ ላይ አስፈራቸው የነበሩ ናቸው አሁን ስኬት ለአፍቃሪ ለአንባቢ አፍቃሪ ትውስታ ይሆናቸው ዘንድ ነው ያነሳው እውነት ነው ኦኬ ስኬት የሚለው ባዶነት ሰፍኖ በጣም ሰልችተን እጅግ ታክቶን ካለፍነ ሰቅጥጦን ብርሃኑን ለቆ ተስፋ ሲያበራ ተሟግቶ ረቶ ከጨለማ ጋራ የስኬት ፍትፍርዱን ሲለቁት ሚዛናዊ ነው ሰርተው ሲቋጩት ይላል መገምገሚያ ያለፈውን ሂደት አጉልቶ ማያ የዛሬውን እውነት ከፍቶ ላረረው የሐዘን መቅጫ የፎይታ ጥሪ የሐሴት መግለጫ መሰላልነች ከታች ላይ መውጫ ባላማ ጸንተን እንድንቆይ ታግሰን ለመልቀም ፍሬ መናው መልሰን መባተል ከሆነ የስኬት አማራጭ አጥጋቢ ውጤት እስኪገኝ ጥምቆራጭ መዝመት የግድ ነው በራስ ተመስጦ ላብን ማፍሰስ እንደ ሻማ ቀልጦ ጥርስን ቢነክሱ ስኬት ተጠምቶ መሮ ኮምጥጦ ሬቱ ወጥቶ በድል ለወጣ አልባሽነት ሸማው አካሉን ገንቢ የደም ካሳው ቀናትን ቆጥራ ጊዜዋን አስልታ ስኬት ስትመጣ በራሷ ጎልታ ሁሉም ይጣፋል ገመናው ወጥቶ አዲስ ይተካል አሮጌ ሞቶ ስኬት የላብቁት ውጤት የትግስት ፍሬ የኋላ መናናት ይላል ስውር መነጽር ላይ ወጣ እንግዲህ ከአሉት 167 ግጥሞች እንግዲህ አሁን ማነብልሽ አንዱ ነው ማለት ነው አንዱ ነው ስለዚህ ደግሞ የግጥም አፍቃሪ ደግሞ ይሄንን ገስቶ ማንበብ ይችላል ማለት ነው በሚገባ ወደ መጨረሻ ጥያቄ ሳልፍ እንግዲህ ባለቅኔም ነው የቅኔ መጻፉ እንደውም በገበያ ላይ ከዋለ በኋላ አልቆ አሁን ለሁለተኛ ዙር እየታተመ ነው ብለኸኛል እስኪ ንገረኝ ስለዚህ አጠር ስላለች እሺ ቅኔ ምንድነው እንግዲህ ይሄ ቅኔ ሲባል ያው ስነቃል ነው ምናልባት እንደው እዚህ ጋር የዝርዝር ሐሳብ ማቅረቡ ያን ያህል ላያስፈልግ የሚችል ካልሆነ በቀር ቅኔ ከግጥም ውስጥ የምትመድቢው ነው ቅኔ ከግጥም የሚለየው ቤት መምታቱ የግጥም ስንኞችን መስፈርት ማሟላቱ ሳይሆን ሁለትና ከሁለት በላይ ፍቾችን በአንድ ግጥም መልእክት ማስተላለፍ የምንችልበት ነው እና አሁን ለምሳሌ ይሄ ቅኔ መቼ ተጀመረ እንዴት ተጀመረ ኢትዮጵያ ሀገራችን እንዴት ተጠቀመዋለች የሚለውን ነገር መተንተኑ አስፈላጊ ባይሆንም ቅኔ ስንመጣ እንግዲህ ይሄ ነው ለምሳሌ ሲያስነጥሰኝ ዛሬም በጽኑ እየማልኩ ያንተ በርበሬ ነው ብዬ ተናገርኩ ብለናል አሁን ለምሳሌ እዚህ ጋር ያንተ በርበሬ ነው ይላል አሁን ማስነጥስና ስብ ሰው ብዙ እንደው በርበሬ ጋር ከተጠጋን ያስነጥሰናል ሳል ይዘናል አሁን ሰም ብለንም ነው ስለ ህብረ ቃሉ ያንተ በርበሬ የሚለው ይሆናል ማለት ነውና አሁን እዚህ ጋር ያንተ በርበሬ ስንል የመጀመረው የሚያስነጥሰኝ ያንተ በርበሬ ነው ለሳል ንጥሽ ይዳረገኝ የሚለው ነው ከዛ በኋላ ደግሞ ምንድነው
ያንተ በር በሬ ነው የሚለውን ደግሞ ስውር መልእክቱን እናገኛለን። እንግዲህ ወርቅ የሚለው ይሄ ነው። በቃ ሌላ ትርጉም ኖሮት አይደለም። ቅኔ ስንል ሁለትና ከሁለት በላይ ለምሳሌ ባንድ የግጥም ቋጠሮ ውስጥ ሁለትና ከዛ በላይ መልእክት እንዲያስተላልፍ አድርጎ ማዋቀር ነው የሚጠይቀው። ስኪል ከግጥም መልእክቱ እንዴት ይተላለፋል፣ እንዴት ቅኔ ሆኖ ይሰራል የሚለው ነው። ስለዚህ አሁን ያንተ በርበሬ ነው ስንል በግልጽ ስንሄድ በርበሬ ያስነጠሰኝ የሚለውን ነው የምናገኘው። ነገር ግን ያንተ በር በሬ ነው፣ በርህ መውጫህ መውጫ መግቢያህ መውጫ መግቢያ በር እንዳለ የኔም በር ነው የሚለው ልናገኝ እንችላለን ማለት ነው። እንደገና ለምሳሌ እዚህ ጋር እንደው ከሰፈርት እንኳን ተራራው ሲባል ዳሽን በቀረ በጉና ተክቶ ስሙን ነገር እንዲህ ነው የተመረመረ ይላል። አሁን እዚህ ጋር ተራራው ሲባል ዳሽን በቀረ፣ አሁን ዳሽን ተራራ መሆን እናውቃለን። በኢትዮጵያም በዓለም ምን ተራራዎች እንዳሉ እናውቀው ነው። በጉና ተክቶ ስሙን ነገር እንዲህ ነው የተመረመረ። አሁን እዚህ ጋር ከላይ ክልብ ሐሳብ ብለን ሰም ብለን ምን ወስደውን ቅኔ ስናይ አሁን በጉና ነው። በጉና ጉና ተራራ ነው። ዳሽንን በጉና ቀይሮ ተናገረ የሚለው እናገኛለን። በጉና ስንል ደግሞ በጉ ፊደል ና ፊደልን ተክቶ የሚለው እናገኛለን ማለት ነው። በጉ ፊደል ና ፊደል ተክቶ ስሙን ነገረ፣ ስም አለ እዛ፣ ስም ላይ ጉ ነበረች እና ሲተካት የሚፈለገው ነገር ተገኘ። አሁን ምንድነው ቅኔ አባቶቻችን የሚጠቀሙት ለምንድነው ካልነ የአእምሮ ምጥቀትን ለመለካት ነው። አሁን ለምሳሌ ቤተክርስቲያን አካባቢ በእምነት ተቋማት የእስልምና ምን ይችላል ሌሎች ምን ይችላል ስፔሻሊ በዚህ አሁን ለምሳሌ በክርስትና ምን ተከታዮች ቅኔ እንደ መደበኛ ትምህርት ይሰጣል። እዛ ላይ ምንድነው ምን ይያል በስሏል ምን ይያል ግንዛቤው ከፍ ያለ ነው ብሎ ለመገመት የሚጠቀሙበት ነው። የቀለም ጠበብቱ አንጋፋ ሊቁ ፊደል ሲነግሩ እየተሳለቁ ሀንበረሳ በሱ እየሳቁ ባንሰማ ይላሉ ዛሬ ሲጠየቁ ይላሉ። አሁን ባንሰማ የሚለው ላይ ህብረ ቃል አለ። ባን ሃን ትቶ ባን አወቀ ሀፊደል ነች ባሌላ ፊደል። እንደዚህ ነው እንግዲህ ግጥም የቅኔ ስንል ይሄ ነው። ሌላ ምንም እንትን የለውም ማለት ነው። ለምሳሌ እዚህ ጋር ብዙ ሰው ያወቀው ብርቱ የሚባል እርሱ ነው አሉ አቅሙ የማይጎድል ከአንድ ጊዜ በላይ ደግሞ የምጥል ይላል። አሁን ከአንድ ጊዜ በላይ ደጋግሞ ሁለት ሶስት ጊዜ የሚለውን ተወስጃጅ ማለት ነው። ከዛ ደግሞ ይሄ መድገም ገብቶሻል አባባል እሱንም ሊያስታ እንት ሊለን ይችላል ማለት ነው። እንዲህ ያለ ይላል። ሌላው ለምሳሌ አሁን እዚህ ጋር ፈረስ ቢጠፋ ቀርቦ ኮርቻ በቅሎ ተተካ ይሆነዋቻ ይላል። አሁን እንግዲህ ህብረ ቃሉ ምን ላይ ያርፋል? ህብረ ቃሉን ካገኘን በኋላ ምንድነው ሊተላለፍ የተፈለገው? አሁን እዚህ ጋር ፈረስ ቢጠፋ ቀርቦ ኮርቻ እያለን ያለ ነው። ፈረስ ካል በቅሎ የሚለው የጋማ እንስሳ መሆኑን ነው ጭንቅላታችን ወዲያው የሚደርሰው። ከዛ ስንስ በቅሎ ተተካ በቅ ፊደል ተተካ የሚለው እናገኛለን። መመራመር አቅማችን ነው የሚገነባል። ሌላ እንትን የለውም። እንደገና በቅሎ ተተካ ተወለደ አቻ የሆነ ሰው ተገኘ መብቀልን መወለድን ያመለክታል ማለት ነው። ወጡ ተሰርቶ እንጀራው ባይጠፋ በሶ ብላለች ስትጠይቅ ዛሬ ይላል። እንግዲህ አባቶቻችን የብዙ ትልልቅ ሊቃውንቶችን መጽሐፍ ብናይ ከቅኔ ጋር በተያያዘ ተረት ተረት አለ፣ ምሳሌ አነጋገር በዛ ስንሄድ የምናገኛቸው ብዙ ነገሮች አሉ። ቅኔ ስንመጣ ግን ቅኔ ምንድነው? ሁለትና ከሁለት በላይ ፍች እንዲዛርጉ ግጥሙን ማዋቀር ነው። ደስ ይላል። ሌላ የተለየ ትርጉም የለም። ስለዚህ እንግዲህ ክህሎቱን መመዘን የሚፈልግ ሰው ደግሞ ይሄንን የቅኔ መጽሐፍ እውነት ነው እንግዲህ ረዳታችን ጋብዝልኝና ህብረተሰቡ ጋብዘናቸዋል። እንግዲህ ለቅምሻ ያህል አንዳንድ ነገሮችን ለተመልካቾች አሳልፈናል። እዚህ ድረስ መጥተህ እንግዲህ የጻፍካቸውን ስነ ጽሁፎች ለተመልካቾቻችን ስላጋራ ከልቤ አመሰግናለሁ። ስለነበረን ቆይታ በጣም ነው የማመሰግነው። እንግዲህ ሌላ ነገሮች ደግሞ እንጠብቃለን ካንተ። መልካም የስራ ዘመን ይሁንልህ። በአንድ ግጥም እንለያያለን። እንግዲህ በእኔ በኩል ግን ጨርሻለሁ። በጣም ጥሩ። ሰማህ ወይስ አየሁ ይላል። እዚሁ ስውር መነጽር ላይ የተወሰደ ነው። የስሜቴ ህዋስ ፍርድ ቤት ቆመዋል፣ የአገር ሽማግሌ አናቴን ሞልቶታል። የውጩን የውስጡን አምቀው አጭቀው አይኔ አየሁ ሲል ጆሮ ሰምቻለሁ። ተዋክቤያለሁ ሰላምን አጥቼ ውሳኔውን ፍርዱን ፈርቼ እንዳላስከፋ ለአንደኛው አድልቼ አይን እበልጣለሁ አለ እኔ ነኝ ተአማኝ ለመረጃነቱ ቀርቦ ሲጠይቁኝ ጆሮም ተሟገተ ማን በልጦ ከኔ ይላል ከሁሉም አቅጣጫ ሰምቶ ለማቀበል እኔ ነኝ ከኋላም ሰብስቤ አስገቢ እንዳይን አይደለሁም በአንድ ፊት ዘጋቢ ፍትህ ሲታይ ፍርዱ ሲሰጥ አንዱን ለይቶ ካልቀረ ማስበለጥ ማሸነፍ የግድ ከሆነ መዝነናቸው እውነቱን ካየነ ጆሮ ሰማው ከሚል አይን ያየው ይሻላል ይላል እንግዲህ።